ብዙዎች ሰላም ያመጣል ብለው ተስፋ የጣሉበት ኢዳሬ ሰላሙ መድረክ ከሽፏል። በኦሮሚያ ለሚኖር ህዝብ ረፍት የሚሆን መላይ ይገኝበታል። ለኢትዮጵያም አንዳች የሰላም ዜና ያሰማል ተብሎ የተጠበቀው የታንዛኒያው መድረክ ሳይሳካ ቀርቷል። በ15ኛው ቀን መክሸፉ የታወቀው የታንዛኒያው ድርድር ያጋለጣቸው ነቶችና ያረጋግጣቸው ሀቆች ግን ግልጽ ብለው ወጥቷል። መንግስት ጉልበትን ገንዘብንና ስልጣንን እንዴትና ለምን እንደሚገለገልበት ያማራን የትግራይንና የኦሮሞን ህዝብና ለህቃን እንዴት እንደሚረዳቸው እቅዱና ግቡ ምን እንደሆነ የታንዛኒያው መድረክ ቆልጭ አድርጎ አሳይቷል። ለሁለት ሳምንታት በሶስት ቋንቋ ሲደረግ የነበረው ድርድር ወጥ መልክ ነበረው ማለት አይቻልም። ጄኔራሎቹ በኦሮምኛ ሲናገሩ፣ ነሬድዋን በእንግሊዘኛ ሲያወሩ፣ ሁሉም አንድ ላይ በአማርኛ ሲደራደሩ ይናገሩት የነበረው መልእክት የተለያየ ነበር። በሶስቱ ልሳናት ሶስቱ አካላት ይናገሩት የነበረውን ሐሳብ በዝርዝር ከማይታችን በፊት መንግስት ድርድር ሲል ምን ማለቱ ነው የሚለውን ጉዳይ እናስቀድም። ለዚህም ሌተናንት ጄኔራል ጻድቃን ገብረትንሳኤን አቶ ዳውድ ኢብሳንና ጠቅላይ ሚኒስትር አብይን ዋቢ እናድርግ። ይህንንም ከማብራራታችን አስቀድመን ግን መንግስትና የኦሮሞ ነጻነት ሰራዊት ወይም በአገዛዙ ቋንቋ ሸኔ ምንና ምናቸው የሚለውን እንፈትሽ። ለመሆኑ የኦሮሞ ነጻነት ሰራዊትን ከኤርትራ ቀለም ወለጋ ማን ወሰደው? ለምንስ ያ የመደመር መንፈስ አልገባው ብሎ ጫካ ገባ? ደማሪውን እና መደመርን በጠመንጃም በፕሮፓጋንዳም ሊታደጉ የተሰለፉ እልፎች በበዙበት በዚያ ሰሞን ገና ከኤርትራ በመጣ በሳምንቱ ለምን በመንግስት ላይ ጠመንጃ ነሳ? ለነዚህ ጥያቄዎች ምላሽ ፍለጋ ወደ ሐምሌ 30 2010 እንመለስ። በዚያ ኢትዮጵያ ክረምት ያኔው የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳና የወቅቱ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ወደ አስመራ ቀኑ። በኤርትራ ከሚገኘው የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳም ጋር መከሩ። በኋላም የአስመራው ስምምነት የሚባል ፊርማ መፈራረማቸው ተገለጸ። የስምምነቱን ይዘት ግን መንግስት ይፋ ከማድረግ ተቆጠበ። የኦሮሞ ነጻነት ግንባርም አገራማን ብሎ ወደ ኢትዮጵያ ጓዙን ጠቅልሎ ገባ። ችግር የተጀመረው ወዲያውኑ ነበር። መንግስት ኦነግን ትጥቅ ፈተህ ተበተን አለ። ኦነግ ደግሞ ትጥቅ ለመፍታት አልተስማማንም፣ ሰራዊታችን ወደ ጸጥታ ተቋማት እንደሚገባ፣ አስፈላጊውን የማቋቋሚያ ድጋፍ እንደሚደረግና ጠመንጃ ለማንሳት የተደራረግንበት ፖለቲካዊ ምክንያት እንደሚፈታ ነው ቃል የተገባልን። መንግስት ቃሉን አጥፎ አንዱን ትጥቅ ፈቺ ሌላውን አስፈቺ አድርጎ ማቅረቡ ልክ አይደለም አለ ሊቀመንበሩ ዳውድ ኢብሳ። በአጠቃላይ ሰላማዊ በሀገሪቱ ሰላም እንድትጠበቅ የኦሮሞ ነጻነት ግንባር ያለው ሚና በዚህ ላይ ውስጥ እንዴት እንደሚሳተፍ፣ መንግስትም ደግሞ በሰላም የሚንቀሳቀሱ ዜጎችም ላይ ይሁን የፖለቲካ ቡድኖችም ላይ ምንም አይነት እርምጃ እንዳይወስድ፣ ይህንን አብረን ሰላምን ሰላማዊ ፕሮሰስ ወይም ደግሞ ሂደት እንዲሆን አብሮ የመስራት በዚህ ውስጥ የእኛ ሚና ምን እንደሚሆን በዚህ ነው የተስማማ ነው እንጂ ትጥቅ አንዱ አስፈቺ አንዱ ፈቺ የሚለውን ማለሰን ጥሩም አልነበረም። መንግስት በአስመራ ምን እንደተፈራረመ ሳይናገር ምን እንደተዋዋለም ሳያብራራ ዝም ባለበት ወቅት አቶ ዳውድ ስምምነታችን ትጥቅ መፍታት አይደለም ብለው ቢናገሩም አገዛዙ ያላችሁት ሁሉ ይፈጸማል፣ ዝም ብላችሁ አገር ቤት ግቡ ብሎ ካስገባቸው በኋላ ቃል የገባላቸውን እንዳጠፈ ሲናገሩ፣ ጠቅላይ ሚኒስትሩም ኦነግ ትጥቅ አልፈታም ማለቱ ያፎለምታ ነው አሉ። ኦነግ ትጥቅ አልፈታም ይላል ብዬ አላስብም። ምናልባት አፎ ለምታ እንዳይሆን መልሶ ቼክ ማድረግ ያስፈልጋል። እንዲህ ያለው መካካድ ነው እንግዲህ ነገሩን ያባባሰው። እንኳን ለኦነግና ኦነግን ወደ አገር ቤት ላመጡትና አገዛዙን ስልጣን ላይ ላወጡት ለለማ መገርሳ መታመን ያልቻሉት ጠቅላይ ሚኒስትሩና ስብስባቸው ኦነግንም ካዱት። ጠቅላይ ሚኒስትሩን ትክክል ኦነግን ስህተት አድርጎ የሚሰብክ የፖለቲካ ሊቃይሩን በተቆጣጠረበት ዘመንም የኦሮሞ ነጻነት የሰራዊቱ ክንፍ አገዛዙ መታመን የማይችል ለኦሮሞ ህዝብም የማይጠቅም ነው ብሎ ጫካ ገባ። ከህዳር 2011 ዓ.ም ጀምሮም ወለጋ አኬልዳማ ሆነች። ሰላማዊ ዜጎች በመደዳ ይገደሉ ጀመር። መንግስትና ደጋፊዎቹ ሰዎቹን የሚገድለው ሸኔ ነው ይላሉ። ሸኔ በሚል መንግስታዊ ስያሜ የሚጠራው የኦሮሞ ነጻነት ሰራዊት ደግሞ እሱ በሰላማዊ ዜጎች ግድያ እጁ እንደሌለበት እየገለጸ ገለልተኛ አካል ያጣራው ይላል። መንግስት ግን ገለልተኛ አካል እንዲያጣራው አይፈልግም። ይልቁንም የራሱን ሌላ ሸኔ አቋቁሞ ዘመተ። ዋሽንግተን ፖስት እንደጻፈው ፈቃድ አብዲሳ በሚባል ግለሰብ የሚመራው ይህ መንግስት ሰራሽ ሸኔ
وأن لامو سلامي جوجين بمجدل النبى مجد حزب بأورومانس أن السرايت لي تصفان ديات أما درجن بر لتكت كيزيات يا أوروميات التابير هلا في هون يسرد يكدمو يا أونا جبل جنرال كمال جلتشم ساتشو بسلت على يالو يبلس أجنو منجست يفترون نيم يستاتك أو هاي المنورون سياوكو راساتشون كهلا في النت دان السوتان أقرال بمهاك راتشو بأودي بي مهاك روستنا برون هاي لنا أبزنيا ورزي جبا سرعتون ورزي جبا كوتشي مت هاي للم لزي لم السلام لم يدا فرس هاي ورقات يصفونا ودي ليلة كبابي هدو حزبين دان نقاقرو إيهن وقيا ودي ليلة اندي أصفافو يفقدو نبار إيهن إيهن من قوم نبار ما نوم يفقدو ينبارو ODP صفت بيت دبداب بيت صفو يفقدو الله جوال اندي هالا شاطر يمي سروا قزازو چگرون كما باباس بزللة بو أوروميا وستي اللو أوروموچن أماروچن ناليلوش بيرسو وچن مقدلنا ما فناك ال سراي بلو يازو برغت دقايفو چوهن انگريا منغستي يمي فزبونو بلو يامنوم شنية قدلة شنية قاتل سيلو كرموال هلون يمي پوليتكا قارو چون ناتواني يعني انكادونا بتالات النت يفرجو يبلس اقنو منغست يورومنس انت سرايوتن تواقتو ماشن نفال هونسيلو يراسون تيو هايل ياقوا قواما ارس برس ياوا قال هزبن ام ياقو ساقلال يراسون تيو هايلم يتاتاكي هايلو انجاس مسلو ياك اربونا ارس برسو يتواقا قنو يلال ما يتشبت ما يتدسس في اللاغوتو ما يتتوق كوماندين كنترول سرعاتي ليلو ميلو كوت سوچن غلا قبتو اتشوار انقواني شاني يشوا شاني نا يولقا شاني يالكون سي واقام يولو واشنگتن پست باسالفنو گنبوت باوت او زرزر يمرمرا ريپورت يمنگست شنيه نو يالون هايل نو انگدي تقلاي منسترو ارس برسو سي واقع يولال يميلوت امارانا تگراي صابو ستناچو اگونا امارا يگارا تاريكي لاتشو موزت يالو يمينا گروت قطعي كفل مونو نو انگدي ولگانا شوام ايتو واقعنو مالتاچو تقلاي منسترو دگاق مونده تنا گروت ساچو شنيه ميلوتي ارومون اس انت سراويت يزنا قططر مواكر علاقا سندنا مسلنا گروت چولوتم ጥያቄ የሚሆነው ታዲያ እንዴት ተበታተነና አቅመ ቢስ የሆነ ከሆነ ለምን ሽብርተኛ ብላችሁ ድሮንም ጀትም አዘመታችሁበት የሚለው ብቻ አይደለም አለቃና መዋቅር ከሌለው ከፍተኛ ሹሞች ወታንዛኒያ እየተመላለሱ ይደራደሩ የነበሩት ታዲያ ከማን ጋር ነው የሚለውም ተጨማሪ ጥያቄ ነበር ላነገሱትም ወንበር ለሰጡት መታመናቅቶት አገሪቱን ለም ወደ አለ የርስ በርስ ጦርነት ውስጥ ያስገባት የብልጽግናው መንግስት ከኤርትራ ጠርቶ ያመጣውን ኃይል ፍላጎት አድምጦ ችግሩን ከመፍታት ይልቅ በጉልበትና በገንዘብ ፈቷለው ብሎ ከብዙ ልቀት በኋላ ታንዛኒያ ተገኝቷል ይሄም አልሳካ ብሎ አሁንም ጦርነቱ የመቀጠሉ ነገር እውነት ሆኗል ጉዳዩን በቅርበት የተከታተሉ ምንጮች ለጣቢያችን እንዳረጋገጡት መንግስት ወደ ታንዛኒያ የተጓዘው ታጣቂው ኃይል ጠመንጃ ለማንገት ምክንያት የሆነውን ችግር በሐቀኛ ድርድር ለመፍታት ሳይሆን ጉልበትና ጥቅም ይዞ ነው ይሄንን በዝርዝር ከመመለከታችን በፊት ብልጽግና ድርድርን የሚያዩ እንዴት ነው አገዛዙ የማይደራደርባቸው ጉዳዮች ምንድናቸው የሚለውን እንመልከት ለዚህ ጥያቄ ምላሽ የሚሰጡን ራሳቸው ጠቅላይ ሚኒስትሩ ናቸው እኔ ድርድር ብዬ ማስበው ውይይት ብዬ ማስበው ትናንትና በተከበረው ምክር ቤት የጸደቀውን ኢንክሉሲቭ ናሽናል ዲያሎግ ይሄ ኢንክሉሲቭ ናሽናል ዲያሎግ የኢትዮጵያ ህዝብም እኛም በቀላል ባናየው ጥሩ ነው ጠቅላይ ሚኒስትር አብይ ድርድር ብለው የሚወስዱት በሳቸው ተመርጠው በህገ ወጥ ምርጫ ላቋቋሙት ፓርላማ ራሳቸው አቀርበው በሳቸው ፖለቲካ መሳል በተሰሩት የምክር ቤት አባላት አስሹመው ባሰማራቸው ሰዎች የሚካሄደው ነው በዚህ መልኩ ያሰባሰቧቸውን ሰዎች የብሔራዊ ምክር ቤት ብለው ያቋቋሙቸውን አካላት የሚያካሂዱትን ገና ከጅምሩ ቅቡል ያልሆነ አማራጭ ነው እንግዲህ ድርድር ብለው የሚጠሩት ታዲያ የማይደራደሩበት ነገር ምንድነው ሲባሉም ግልጽ ያደርጋሉ የኤሊት ዲያሎግ ተካሂዶ ያቃሉ የሆኑ ፓርቲ አላፊዎች ተሰብስቦ ተወያይቶ ያቃሉ ውይይታቸው አገራዊ አጀንዳ አይደለም ስልጣን ክፍፍል ነው ብዙ ቦታ አካባቢያችን ታይቷል ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም በመርጫ አልቋል በሚቀጥለው አራት አመት ተኩል የኢትዮጵያ መሪ ብልጽግና አንደራደርም በዚህ ጉዳይ የሚሊዮኖች ልቀት ምክንያት የሆነውን የሚሊዮኖች መጎሳቆልና መፈናቀል ምንጭ የሆነውን የቢሊዮኖች ውድመት ሰበብ የሆነውን የሳቸውንና የስብስቦቻቸውን ህገወጥ ስልጣን በፍጹም ለድርድር አይቀርብም ሲሉ ቅጩን ከተናገሩ ውለው አድሯል አገር የፈለገችው አዘቅት ውስጥ በትገባም የሳቸውንና የስብስባቸውን ስልጣን የሚያሳንስ ተግባር አይፈጽሙም ታዲያ ጠቅላይ ሚኒስትሩና ብልጽግና የሚደራደሩት በምን ጉዳይ ነው የሚለውን ጥያቄ ሲያብራሩ ደግሞ እሳቸው ከስልጣን ሾርዶ የሚሆነውን ጉዳይ ላይና በታሪክ በተፈጸመ ሁነት ላይ ነው ይላሉ ምን ደራደራቸው በቆሰሉ ታሪኮች ህክምና ላይና በምን ገነባት ነገ ላይ ነው የምንገነባው ነገ ከስልጣናችን በላይ ስለሆነ የምንገነባው ነገ ከፓርቲያችን በላይ ስለሆነ ኮምፕሮማይዝ ማድረግ የሚገባን ነገር እንኳን ካለ ዝግጁ ነው
بتنان تاباتوش تقبارنا بنقل جوشت أفنتالي دردر مادرق إشتشالال بزاريو بلسق الناسلت ألايقن تياك إمان ساتفز أمويتك لكلنو يه يأقزازو أمنتنو اندي هالو يتكلايم نسترو هاساب انقداي دلم دقاق مون دي تناقروت يساتشون سلت ألاي دردر مياكرب هاي البين نسا متلالك إفتارا لنجي أي ساكم نام دردر يفلقات شوت ينين تكلايم نستر نتك أبلو يبلسق نانجي نتم ممنو يميلون باز انوت بمن ناقرنو وده تانزاني يلاكوت لوكم يهنن يأد دبابا يمنتاچوننا بغواداي مناغروتن حساب اطامرو يا زنبر بتانزانيا دار السلام بورومو نصانات سراويتنا ببلصغناو منجس مكاكل سيكايد ينبرو دردر اندو اچقاچاقي حساب يبلصغنان منجستنت يا ابيين تقلاي منسترنت تقبلو يميل نبر غوت بهونه منجد مرچ ارازمو اوروميا لاي بيچون تودادرو ببيچينت يتقوطاطرون منبر اند هگاوي سلطان ايقوطر ببلصغنا ميتكاتتبت يشغغر منجس يمسرت يهنن بنادرغ سلامنا متالن يميلون حساب يانسوت يا اورومو نصانات سراويت تدرادار ሽባንጻሩ ተቀባይነት አላገኙም ይልቁንም አብይንና ብልጽግናን ተቀበሉ ይሄንን ካደረጋችሁ sultanenna habten satachuallen የሚል ማባባያ ተጨመረላቸው ይሄንንም አልቀበል ሲሉ የመንግስት ተደራዳሪዎች ከእናንተ የተሻለ ተጥቅና ሰራዊት አለን በውጊያን ጨርሳችኋለን ወደሚል ማስፈራሪያ ገቡ በሌላ አገላለጽ ብልጽግና ወደ ታንዛኒያ የተጓዘው ጥቅምና ጉልበትን እንደ አማራጭ ይዞ ነው የሚል ነው ይህ ደግሞ አገዛዙን ችግርን ለመፍታት እንደሁም ለመደራደር ያለውን ትክክለኛ አመለካከት የሚጠቁምና ከዚህ በፊት ለተናንት ጀነራል ጻድቃን ገብረትንሳ የተናገሩትን የሚያስታውስ ነው ጀነራሉ የትግራይ ክልልና የፌደራል መንግስት የገቡበትን አለመግባባት እንዲፈቱ በ2012 ዓ.ም ተመረጥ ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት የትግራይን ህዝብ በጉልበትና በጥቅማን በረክከዋለሁ ብለው እንደነገሯቸው በትጥቅ ትግሉ ወቅት ከአንድ ካልታወቀ ቦታ የሰጡት ንግግር የታንዛኒያውን ክራሞት የሚያስታውስ ነው እቲ ጉዳይ በሰላም ንምፍታ እኔና እኔን የመሰሉ የትግራይ ያልሆኑ ሰዎች ጉዳዩ ፖለቲካዊ በሆነ መንገድ በውይይትና በንግግር እንዲፈታ እንግስቃሴ ጀመርን የእንግስቃሴያችን ዋና አላማ ጦርነትና ግጭትን ለማስቀረት ነበር የነን ሐሳብ ይዤ ወደ ትግራይ ስመጣ በክልሉ መሪዎች በኩል ተቃውሞ አልገጠመኝም የነን ሐሳብ ይዤ ወደ አብይ ቢሮ ሶስት ጊዜ ሄድኩ ግን በርሱ በኩል ችግሩን በሰላም መፍታት ፍላጎት ማየት አልቻልኩም እንዳውም በመጨረሻውና በሶስተኛው ግንኙነታችን ጻድቃን ቃለ መጠይቅ ስትሰጥ ብዙ ጊዜ የትግራይ ህዝብ አንድ አይነት ነው ትላለ ነገሮችና ሁኔታዎችን በፖለቲካዊ አይን ያየ የሚወስን ፖለቲካዊ ህዝብ ነው ትላለ ጥልቀት ያለው ወታደራዊ ልምድና ባህል ያለው ችግር ሲገጥም መስዋዕትነትን ከፍሎ ነጻነቱን ማረጋጋት የሚችል ነው ስትል ሰምቻለሁ ይሄንን ነገር አመነህበት ነው ወይስ ለፖለቲካ ፍጆታ ብለህ ነው የምትናገረው በማለት ጠየቀኝ አይ እኔ ለፖለቲካ ፍጆታ ብያለናገርም የማምንበት መነቴ ነው ይህ የጽና መነቴ ነው አልኩት ከዛ እንደውም ልንገርህ አንተ እንዳልከው ሳይሆን ባለም ላይ ያለ የትኛውም ህዝብ በገንዘብ ወይንም በኃይልም በረከካል ገንዘብና ጉልበት የማያበረከከው ህዝብ የለም የትግራይ ህዝብም ከዚህ የተለየ አይደለም አለኝ የፖሊሲ መነሻህና አስተሳሰብህ እንዲህ ከሆነ አደገኛ ነው ተሳስተሃል አልኩት ከዛም በመጨረሻ በትግራይ ጉዳይ እንቅልፍ አጣህ ተደር በሚፈታበት መንገድ ይፈታል አለኝ በዚህ ሰዓት ሁኔታዎች ወደ መጥፎ አቅጣጫዎች እያመሩ እንደሆነ ግልጽ ሆኗል የሃጫሉን ግድያ ተከትሎ የተወሰዱ ተርመጃዎች ሰላማዊ መንገዶች እንዳበቃላቸው የሚያሳዩ ስለነበሩ ያኔ ወደ መቀለ መጣው ናይ መፍታህ ድሌት ከመዘየለ ግልጽ ይና ሆነ መስዩ ጉልበትና ገንዘብ የጠቅላይ ሚኒስትሩ ጥልቅ እምነቶች የብልጽግና አማዶች መሆናቸው ባለፉት አመታት ታይቷል በርካቶችን በሰጣቸው መሬትና ስልጣን ባከፋፈላቸው ሀብትና ሹመት ሲይዝ አልታዘዝ ያሉትን በጠመንጃ ለማንበርከክ እያጋደለና እየገደለ ቀጥሏል መሰረታዊውን የፖለቲካ ችግር ለመፍታት ከመስራት ይልቅ ጥቂት ግለሰቦችን ማባበልን እንደ ብልጥ መንገድ የሚወስዱ አገዛዙ በታንዛኒያ በነበረው ቆይታም ለኦሮሞ ነጻነት ሰራዊት አመራሮች ስልጣንና መሰል ጥቅማ ጥቅሞች እንደሚቀርብላቸው ገልጾ ሰራዊታቸውን እንዲበትኑ ጠይቋል ህይወትን ያሉ ድ ነገር ሊሰው ድርቤት ያሉ ወጣቶች እነሱን ደግፎ 5 አመት የከረመ ህዝብና የፖለቲካ ማህበረሰብ ችግሩ ምንድነው ስልጣናችንና ጥተንም ቢሆን አገር ለማ አስቀጠልና የሚሞት ህዝብ ለማዳን አንድ ርምጃን ሞከረ አላለም ይልቁንም ኦሮሞ ለመጀመሪያ ጊዜ ያገኘውን sultan እንጠቀምበት ብሏል ጀነራል ጌታቸው ጉዱና በኦሮምኛ በሚያድርጓቸው የድርድሩ ንግግሮች ያሉት ይሄንኑ ነው አሁን ሰሜኑ ተበጣብጧል እጣፈንታውን በእኛ እጅ ላይ ወድቋል አቢሲኒያን መሾምና መሻር ጀምረናል አማራና ትግራይ ግንኙነቱ ተበጣጥሷል አማራን እርስ በርሱ ትግራይንም እርስ በርሱ የቤት ስራ ሰጥተናል እኛ እንደሆነን የኦሮሞን ጥቅምና አሳካ ቀይ ባህርን በማምጣትም የኦሮሞ ህዝብ ሀብት እንዲያበዛ እናደርግ ወዘተ ያሉ ሲናገሩ እንደነበር ተሰምቷል ቁም ነገሩ የሰሜን ኢትዮጵያን ህዝብ መጨፍጨፋቸውና ማጋጨታቸውን ማመናቸው አይደለም
برغت انان تلو ارومو هزو يمتتاكمو على موهنات چون كاللفو عمستامت بلاي من يمياستمر على وطاتو چين ناتات چو في تيازورات چو يقدلات چو بارومو هزو تاريك تايتو يما يتاوك اون الكتيف السامات چو ارومونان يمتلوت انان تايري لات چو موي يميلون تياك امان ساتل كبيونم تاكلاي منسترابي يگن لزي قد ديما براريا ساتوال ارومو عندي جزي سلطاني زوال انين يمتك اوومو ارومووش كناتن يوشنات چو بلوال بيه بتاكل كوباچو 30 عامات است يورمونت ياكي ساينسا قويتو اهو تاكلاي مستر سيون اورومو ادلم مالت اندنو اني كالهوم ليلا سو اورومو ادلم يميلو يورمونز دل ودوهالان منسالن انجي مناسكينو تقبي اورومونا سامنو بمرجا ممطات مدركو كفت هونو يالا بقنات مقاتلنا بقنات منفس مسكر طروال بزو سوتش مجمع أرومو تكلم مستر مونش دارو عايشين نبرت ياكيو مونس يتشال كتشال ما إني يالله ونديت سوي ميل بشتا ترو أي مسلين يأرومون حزب دل ودهالان من لسالن سلاسة مثل أرومو تاجي يالله أرومو تكلم مستر مونش لالو يميل نبرت ياكيو وزت يميلو تجلس أوج كلا لا يدلهم أرومو تكلم مستر مونش يشلم بلو يتنقر سويم يا بوليتيكا هاي البلي اللبت ينن هاسابي عمدتوتم يالا مكنيات هاي دلم يستاتشون تكلاي منستر نتدقمو يورومو هزب دلال درقو يامن اللو أرومو هونو استاتشون مكاومم يهنن دل ودو حالا مملسنو بلو يكبال اللو اندي هالو نمنتاتشون دقمو بقلسن بقلم بميقباي من ناقروتنو كتكلاي منسترابي يقاري قنانينا يمكاكري نبرا عند يا أرومو قداوش تنتاني باندوك تينك غروتن لأيتو فرمسياك غارا اندي هلال تاكلاي منسترون لمج عرشاك زياغين يوتبول تشاسر عندام تمرت يوى غورات نبر بغن يونا تاچون وقتم بوروميا وستي اللون چگر بسلام لمفتات ترات مدارك اندي ميقباو تاكواميوش بنس آنت اندين قساقسو دردر مادرك اندي ميقبا تايكوت سوگن كازيبة تلي ينبر يابر رالين يورومو تقل منغستر لمياز نبر أرومو تكلم مينستر كونا بوالا تك أو مولا من يسفل لقال خوهات هيا سبات تامت إتيوبيا ني مرو تقرأين كتك أو عمي كالكلونو بأرومي عمي هونو مهني اللبت إتيوبيا ني ممرات الدلاغين تنبال لنبت وقت بأرومي عتك أو عمي منوري اللبت مالين بمالت سمونين يو تانزانيا دردريال ساكابت مكنيات كزيين يو يتكلم مينستر أمنات بمنات جنوي لال برقت يبلس اقنو منغست لدردر قرط انيان دالونا تدرادر يميلو تنين دم ياسر يوچو چون دقمو اتوبيان بأجازور كنجلي غزو ياسوي يالا سمما تفاتي متاوك ابتنا يكرم بتاقبارونو يتقرين تورنت بتجمرا بسامن تاتوست دردرن دي كيادي تايوكو تننا بك ادموها يلاي بيريا پريزدانت إلن جنسن سارلف يمي مرو يافريكا مريوچن كهوات غار لو ييتن دم مايك امت غلصو كان نسو مكاكل جن عند سو يهواتن سو وچاقين تو يميان نقاقر كونا اندمي تالاچو انداستان اكاكاچو بي بي سي بوك تو صفوال لتلايو يافريكا غراتم دردرن يميك كايدنا قبو مدم ساسو يماسر بيتشان دونا باز انوات ايه زورين ناقر زندي قطلا ينا إلن جونسن سارليف ودي تويب امي هيدن تاكتلو دردرن داي كايدي تأيوكو ينبرو دقافيو چول لماس دستتم سان دمسسنا سان ناصر عند الدرادرم ايزوات چوبلو اس دستتاتشو مكتل تقلعي منستر ناوچ قدعي منستر دمك امكون يتمرا يلوكان بدن كزاري جمرو بمسراك افريكا غرات قبنيت بمادرق لايك جنيال يقبنيتو علامم አክራሪው ኃይል በህግ ስር ከመሆኑ በፊት ምንም አይነት ድርድር እንደማይኖር የሉካን ቡርኖ የመንግስት አቋምን ገልጽ ሚሊዮኖች ካለቁ በኋላ ለድርድር ቢቀመጥም በአለም ፊት የተፈራረመውን ስምምነት ለማስፈጸም ፍላጎት የለውም ህዝብ መብራትም ሆነ የቴሌኮምና የባንክ አገልግሎት የማግኔት መብቱን ከልክሎ ከከረመ በኋላ እነዚህ አገልግሎቶች በመቋረጣቸው ምክንያት ጦርነቱ የተጀመረ በማስመሰል የፈረምከውን ል አስፈጸም እንጂ ሲባል ባንክ ከፈተው ኔትወርክ ለቀቀው አየር በረራ ፈቀደው ይላል ተመንጃ የማዘዘውን መሰረታዊ ጥያቄ ግን ለመመለስ አይጥርም ብልጽግናና ስልጣን ድርድርና ብልጽግና እንዲህ አሉ ናቸው የነገው የኢትዮጵያ ሁኔታና እጣ ለድርድር ቢቀርብ ችግር የለውም የትናንቱን የኢትዮጵያ ታሪክም መደራደሪያ ማድረግ ይቻላል የዛሬውን የብልጽግናውን በርግን ከወርዱም ከቁመቱም ከስፋቱም ከጥልቀቱም አንድ ስንዝር መንካት አይቻልም መልካሙን ሁሉ መመኘት በዚሁ ተሰናበትን